prosike. Prosike ye Hebrew word no. Ye Ebrawiu kal no. Wem Yisrael kwankwan. Hebrew no minnagarut. Prosike malet. Prayer malet no. Wem tsalot malet no. Tsalot malet no. Prosike yemibbalew tsalot. Behulet iyosh wem degmo. Two-way communication. Behulet iyosh yemidderreg gnungunnet. Behulet iyosh gnungunnet takallachu. Lemisale. Ene ziga komyallo yone sow ziga komwal. Ene nagarallo. Esu isamal. Kazi asu demu inagaral. Ene isamallo. Behulet tachir minnadirgo yekal lowut. Yehulet iyosh lowut ibalal. Adilem. Prosike yemibbalo wem. Tsalot yemibbalo. Kal. Yehulet iyosh. Yekalat lowut no. በእንግሊዘኛ ዳያሎግ ይባላል ፕሮሲኬ ማለት ዳያሎግ ማለት ነው አንድ ነገር ከኔ ብቻ የሚመጣ ከሆነና እናንተ ብቻ የምታረጉት ከሆነ ዳያሎግ ሳይሆን መመሪያ ነው አናሎግ ነው ሜኑ ነው ይስማል የእግዚአብሔር ቃል ሲናገር ጸሎትን ፕሮሲኬ ነው አለው ሁለትዮሽ ግንኙነት ነው አለው እንጂ አንድዮሽ ግንኙነት አይደለም ወይም በሌላ አባባል ዳያሎግ ነው እንጂ አናሎግ አይደለም ፕሬየር ይስማል በአንዳንድ እምነቶች የጠዋት ጸሎት ተብሎ ተጠርዞ በእጅ ላይ ይመጣል ድሮ እንደዚህ ያገኘ የጠዋት ጸሎት እስቲ የጠዋት ጸሎት የጠዋት ጸሎት የደረሰው ሰው አለ የጠዋት ጸሎት በማለዳም ይጸልይ እዛኛው አልነበሩም ማለት ነው ዘኞ ዘኞ የነበረ ስበፊት ዘኞ አይማኖት ውስጥ የነበረ የለም አለ በምን ነው የሚጻፈው በወረቀት ተጽፎ በመጽሐፍ ታትሞ ይሰጣል ወናት ሸት ከዛ እሱን ትይዝና ወይ ጋቢ ወይ ብርድ ልብስ ለብሰ አንተ ብቻ ነው የምትለው የተጻፈ ነው እሱ አናሎግ ነው ዳያሎግ አይደለም አንተ ትላለ ከዛ ሲጨርስ መጻፉን አስቀምጠ በሚቀጥለው እንደገና ተመጣና ሆንም ትለዋለ እሱ ዳያሎግ አይደለም አናሎግ ነው ማለት ያንድዮሽ ግንኙነት ነው እሱ መልስ የለው እግዚአብሔር ግን ጸሎት የሚለው አንተ ከዚህ ስትጸልይ እሱ ይሰማና ከሰማይ ይመልሳል አሜን ምክንያቱም መጻፍ ሲናገር ሰምቶ በእሳት የሚመልስ እሱ አምላክ ይሆን እግዚአብሔር ምን ይላል ይሰማል እስቲ አንድ ሰው እጆቹን አንስቶ እግዚአብሔር ይሰማል ይላል አንድ ሰው በጌታ በኢየሱስ ክርስቶስም ጸሎት የሚባለውን ነገር ሲያስብ ከእግዚአብሔር ጋር መነጋገር መሆኑን ካመነ ብቻ የእግዚአብሔርን ቅባት ማየት ይጀምራል። ቅባት የሚገለጥበት የመጀመሪያው መንገድ በሁለትዮሽ ግንኙነት ነው ወይም በፕሮሲኬ ነው። ፕሮሲኬ በሁለትዮሽ የሚደረግ ግንኙነት ነው። ሰው ይጸልያል እግዚአብሔር ይመልሳል። ሰው ይጮሃል እግዚአብሔር ይመልሳል አው አንተም ትጠራኛለህ እኔም እንላለሁ እነሆኝ እልሃለሁ ተብሎ ተጽፏል እናንተ ልጅቶኝ ነው ያላችሁ እኔ ደግሞ አባት እሆናችኋለሁ ተብሎ ተጽፏል አባትና ልጅ የሚያደርጉት ግንኙነት ነው ጸሎት ስለዚህ ከጸለያችሁ 10 አመት ይሞላችሁ 3 አመት ይሞላችሁ 1 ወር ይሞላችሁ 1 ሳምንት ይሞላችሁ ፕሮሲኬ ስላልገባችሁ ነው ዛሬ በናዝሬቱ ጌታ በኢየሱስ ስም የጸሎት ቅባት ባናታችሁ ላይ ይለቀቃል አጠገባችሁ ያለውን ሰው የጸሎት ቅባት ይመጣባል በሉት ይሄ የጸሎት ቅባት በሉ የሁለትዮሽ ግንኙነት ቅባት ነው በሉት አንተ ስትጮህ በሉ አምላክ ነሆኝ ለሃል በሉት አሜን አንድ ሰው ዛሬ ቀባለው ይበላ እግዚአብሔር ይባረክ ጸሎት መልስ ባይኖረው ኖሮ ምን አረጋለው እዚ አንተ ምን ታረጋለህ እዚ በጣም እምጠለው መልክ ያለው ሃይማኖት ነው ማለት ሃይማኖት ለሰው ምንም አድርጎ አያውቅም ሰውን አይረዳም ሰውን አያግዝም ሲምቦል ነው ምልክት ነው ምንም ህይወት የሌለው ነገር ነው ሃይማኖት አይደለም የሚጠቅመው
እግዚአብሔር ይባረክ። ጸሎት የሚባለው ነገር አናሎግ ሆኖ እንደ ስርዓት ሃይማኖት ውስጥ ሊኖር ይችላል። ነገር ግን እግዚአብሔር የሚገኝበት መንፈሳዊ ሽታ ያለበት መንፈሳዊ ዓለም ላይ ብቻ እውነተኛ ጸሎት ይደረጋል። እግዚአብሔር የቤቱን ስም እንኳን ቤቴ የጸሎት ቤት ይባላል። ትርጉሙ ስታዩት ቤቴ የፕሮሲኬ ቤት ይባላል። እግዚአብሔር እኔና ልጆቼ የምንገናኝበት ቤት ይባላል። ቤቱ ራሱ የማ ቤት ነው? የጸሎት ቤት ነው። አሜን አሜን። ዛሬ ከእግዚአብሔር ልትቀበሉ የመጣችሁ ሰዎች ከኔ ኪሱ ውስጥ ጠብቃችሁ ከሆነ ተሸውዳችኋል። የእግዚአብሔር ሰው መጥቶ የሆነ ነገር ይሰጠኛል ብላችሁ ከሆነ ተሸውዳችኋል። ቤቱ የጸሎት ቤት ነው። ቤቱ የፕሮሲኬ ቤት ነው። እዚህ ሆናችሁ ስትጸልዩ ሰማይ ሆኖ የሚሰማ እግዚአብሔር አለ። አንድ ሰው አሜን ይበል። አሜን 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 አሜን። እስኪ አንድ ሰው ጮሆ አሜን ይበል። መጽሐፍ ቅዱስ ያዕቆብ ምዕራፍ 5 ቁጥር 22 ላይ ኤልያስም እንደኛ ምን ነበረ? ሰው ነበረ። ነገር ግን ምን አለ? ጸለየ፣ ሰማያትን ዘጋ ይላል። ማለት ሲጸልይ የሆነ መልስ አለ ማለት። ከዛስ አጥብቆ ጸለየ፣ ሰማያትንም ደግሞ ምን አለ? ከፈተ ይላል። እንደኛ ምን ነበረ? ሰው ነበረ። እስኪ ሰው ነበረ በሉ። እኔ በሉ ሰው ነኝ። እስኪ ሰው ነኝ በሉ። እጸልያለሁ በሉ ሰማያት ይዘጋል። እጸልያለሁ በሉ ሰማይ ይከፈታል። ስለዚህ እከፍታለሁ እዘጋለሁ በሉ። በምን? እዚህ ቤት ውስጥ ከእግዚአብሔር ለመቀበል የመጣችሁ ምን ማድረግ አለባችሁ? ማንኛውም ሰው እዚህ ውስጥ ያለ ሰው የሚፈልገውን ነገር የሚቀበለው በምንድን ነው? ኦኬ። እኔ እናንተ እንድትፈቱ ወይም እስራታችሁ እንዲበጠስ ቀንበራችሁ እንዲሰበር ከፈለግኩኝ ምን ማድረግ አለብኝ? መጸለይ አለብኝ። አሜን። ምን ማድረግ አለብኝ? መጸለይ አለብኝ። እናንተ ደግሞ እግዚአብሔር እንዲፈታችሁ ከፈለጋችሁ ምን ማድረግ አለባችሁ? ጸሎት ጸሎት ሲጸሎት በሉ። ጸሎት በሉ። ምርጫ አይደለም በሉ፣ ግዴታ ነው። ምንድነው ጸሎት? ምንድነው ምርጫ ነው? ምርጫ ማለት ከመጸለይ ካለመጸለይ ብላችሁ አለመጸለይ ብላችሁ የምትመርጡት አይደል? ጸሎት ምንድነው? There is an obligation. Not a choice. Prayer is not a choice. Prayer is an obligation. ጸሎት ምንድነው? አይሰማም? አጠገብ ያለውን ሰው ትጸልያለህ በሉት እስኪ። Do you pray to God? አንድ ሰው እስቲ እንደገና ንገሩ። ግድ የለም ድጋሜ ሲሆን ነው የሚሰማው። ነካ አርገውና ትጸልያለህ ወይ በሉት እስቲ። እየጸለይክ ነው ግን በሉት እስቲ። ግን ትጸልያለሽ? ትጸልያለሽ? አያችሁ፣ ይሄንን የረሳ ሰው ፕሮሲኬር ረስቷል። ይሄንን የረሳ ሰው እግዚአብሔር እንዴት እንደሚሰራ ዘንግቷል። ይሄንን የረሳ ሰው ከእግዚአብሔር ምንም ነገር አይቀበልም። አንድ ሰው አሜን ይበል። እጆቻችሁን አንሱና እጸልያለሁ በሉ እስቲ። ወደ አምላኬ በሉ ጸሎት እጸልያለሁ። ሐዋርያት ሥራ ምዕራፍ 10 ላይ በጣም የሚገርመኝ አንድ ቆርኔሊዮስ የሚባል ሰው ነበረ። በጣም የዋህ ሰው፣ እግዚአብሔርን የሚፈራ እርሱም ደግሞ በእግዚአብሔር ፊት ምጽዋትን እያደረገ ሁል ጊዜ የሚጾም የሚጸልይ ሰው ነበር ይላል። ነገር ግን ማን ነው ማንነቱ ስትሉ፣ ያልዳነ ሰው ነው። ጌታን ያልተቀበለ ሰው ነው። ግን እግዚአብሔር ጋር ግንኙነት ማድረግ ይፈልጋል። ዝም ብሎ ይጸልያል። አሕዛብ ነው። የጸሎቱ ብዛት ግን ሰማያትን ከፈተለት። የእግዚአብሔር መልአክ ከሰማይ ወደ እርሱ መጣ። ቆርኔሊዮስ ሆይ ምጽዋትህ እና ጸሎትህ ተሰማች የሚል ድምፅ። ምን ሲያረግ ነው? አይሰማም፣ አይሰማም፣ አይሰማም። ምን ሲያረግ ነው ወገኖቼ? ምን ሲያረግ ነው? He is a prayer man.
If anybody here who could not able to pray, he's in danger. አደጋውስት ነው ያለው መጸለይ የማይችል ሰው ካለ እዚህ ውስጥ እግዚአብሔር በየትኛውም ደረጃ ያለውን የጸሎት ቋንቋ ይሰማል አንተ ግን ጸልያሃል ወይ ነው ጥያቄው አጠገብ ያለው ሰው ጸልያሃል በሉስ እንዴ ነው ባለፈው ሳምንት ጸልየ ነበር በሉስ እንዴ ነው ጸሎት በሉ ያው አንዳንድ ሰው እንደዚህ ማለት ጀመረ አልጸልየም ዛሬ የጸሎት ጉልበታችሁ ይመለሳል ዛሬ የጸሎት ጉልበት ይመለስላችኋል ከእግዚአብሔር ጋር ፕሮሲኬ የምታረጉበት ኮሙኒኬት የምታረጉበት ከእግዚአብሔር ጋር የምትነጋገሩበት ቅባት ዛሬ ይሰጣችኋል ነው ያልኩት አንድ ሰው ጮሆ ቅባት ይቀበላል ይበል ዛሬ ዛሬ የቅባት ቀን ነው አሜን ዳንኤል he was custom for the prayer ይላል የጸሎት ደንበኛ ነበረ ማ ዳንኤል ዳንኤልም በቀን 3 ጊዜ ወደ እግዚአብሔር ወደ አምላኩ ይጸልይ ነበር ወደ ምስራቅ በሮችን መስኮቶቹን ከፍቶ ሁሉ ጊዜ ወደ እግዚአብሔር ይጸልይ ነበር በዳንኤል አንዳችስ እንኳን ስተት አልተገኘም ይላል የእግዚአብሔር ቃል ሲናገር ነገር ግን ምንም ባላገኙበት ጊዜ አዋጅ አውጥተው በመጸለዩ ተከሰሰ እንደዛ ይሻላል ይሻላል ምንም ባይገኝብሽ ግን በጸሎት እስቲ ተከሰሺ ጎረቤት እየረበሸች ነው ማቀመጣቃተኒ ድምጿ ሰለቸኒ ብለው ይክሰሱሽ ታድለሽ ታድለሽ ተነሽ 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 በጌታ በኢየሱስ ክርስቶስም እህቶች ወንድሞች በጌታ በኢየሱስም ከመጣባችሁ ቅባት የተነሳ በጎረቤት በፊት በመስሪያ ቤት በመናምን ክስ ሊመጣባችሁ ይችላል እንዴት ያለ በረከት ነው በኢየሱስም ተቀበሉ አሜን በሉን አንድ ሰው ጮሆ ሲጸልዬ በሉ እስቲ ልከሰስ በሉ ልጸልይና በሉ ክስ ይደርደርብኝ በሉ አሜን አረፍ በሉ ጸልይና ተከሰስ ወንድሜ ጸልይና ተከሰሽ እስኪ አንድ ሰው ጸልዬ ከሰሳለሁ ይበል ሲጮክ በልና ጸልዬ ከሰሳለሁ በል አሜን ነው የሚጸልይ ሰው ይከሰስ ችግር ዳንኤል ክስ ቀረበበት አሜን ለምን ቢባል ስለሚጸልይ ሚገርመው ነገር ክስ ይቀርበበት እንጂ ዳንኤልን መብላት የሚችል የትኛውም አውሬ በመድር ላይ አልነበረም ዳንኤል ለአንበሳ ጉድጓድ ቢሰጡት ዳንኤል የአንበሶቹን ጉድጓድ የሚዘጋ መልአክ ተላከለት ለምን ካላችሁ ይጸልያል There is a biggest technology in this world in this universe that technology is prayer በጣም ትልቅ ቴክኖሎጂ ስልጣን ያለ በዚህ ምድር ላይ ያ ስልጣን ምን እንደሆነ ታውቃላችሁ ጸሎት አንድ ሰው ሰለጠንኩ ካለ ምን ያረጋል ይጸልያል አሜን እሺ አንድ ሰው ሰለጠንኩ ካለ ገባኝ ካለ ምን ያረጋል እስኪ አንድ ሰው ጮሆ እጸልያለሁ ይበል ጮሁና እጸልያለሁ በሉ ሳተላይት ማምጠቅ ምናምን ምናምን is not the technology the technology is prayer that's divine power የመለኮታዊ ኃይል ስላለው ጸሎት ብቻ ምንድነው ማለት ነው መለኮታዊ ኃይል ስለምትቀበል እሱ ብቻ ትልቅ ቴክኖሎጂ ነው እግዚአብሔር ይባረክ ሶስት ነገሮች ነግራቸዋለሁ ሶስት ነገሮች እግዚአብሔር አምላክ ለአብርሃም ምን አለ ተሟገተለት ለምን የጸሎት ኮንቴንት ወይም ደግሞ የጸሎት አቅም የሚገኝበት ቦታ በመሆኑ እግዚአብሔር አምላክ ስለ አብርሃም ተናገረ አብርሃምም እግዚአብሔር አምላክ ደረሰለት እግዚአብሔር አምላክ በዘፍጥረት ምዕራፍ 20 ቁጥር 7 ላይ አሁንም የሰውየውን ሚስት መልስ ነብይ ነውና ስላንተም ይጸልይልሃል የሚጸልይ ሰው አትንካ አጠገባቸው የሚጸልይ ሰው አትንካ በሉት ያ እኔ ጸልያለሁ በል ታዲያ በሉ እስቲ እየጸለይኩ የነካኝ ወየውለት የሚጸልይ ሰው አይነካም በነገራችን ላይ ይስማል የሚጸልይ ሰው ገለባ አይደለም የሚጸልይ ሰው ይው ተንኮል መስራት አትችልም የሚጸልይ ሰው ላይ የሚጸልይ ሰው ላይ የሆነ ነገር ማድረግ አትችልም ለምን መሰለ የሚጸልይ ሰው አደገኛ ነው እላዩ ላይ ያለ ቅባት ይዋጋለታል
አንድ ሰው ጮሆ አሜን አላለም? አብርሃም ላይ ያለው ቅባት አታክ የሚያደርግ ነው። ምን ብትሉ እንደውም በጌራራ የነበረው ንጉስ ልጆቹን ሚስቱን ቤቱን ከብቶቹን ሁሉ መካን የሚያደርግ የእግዚአብሔር መለኮት ኃይል ተገለጠ። ምን በማድረግ የአብርሃም ሚስት እንደውም አብርሃም ጸልዮ መካንነትን ሰበረላቸው። ከዛ ቤተሰብ ለምን if you touch the prayer man ha you are in danger የሚጸልይን ሰው የኡነት የሚጸልይ ሰው ካለ ከነካው አደገኛ። ዛሬ ለአንድ ሰው የቅባት የጸሎት ቅባት ጉልበት ይወድቅበታል። አንተን የሚነካ ጠላት አንቺን የሚነካ ጠላት እላይሽ ላይ ያለው ቅባት ተዋጊ ነውና የጠላቶችሽን ቀስት ይሰብረዋል። አሜን። የጠላቶችን ጀርባ ይወጋዋል። አሜን። አረ አንድ ሰው ጮሆ አሜን ይበል። አጠገብ ያለውን ሰው ነካ አርገውና ዛሬ ይሄ ቅባት ሊጨመርልን ነው በሉት። ከዛ በኋላ በሉት እላይ ላይ ያለው ነገር ራሱ ተዋጊ ነው ያቃል። ምን ያላል? ያቃል ራሱ። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበል። ይጮህና አሜን ይበል። እስኪ ጮክ በሉና አሜን በሉ። ስለዚህ የሚጸልይ ሰው ምን ይሆናል ማለት ነው? እግዚአብሔር አምላክ ቅባት ያመጣለታል። ያ ቅባት ደግሞ ምን አይነት ቅባት ነው? የሚዋጋ ቅባት ነው። ስለዚህ ከጸለያችሁ አጠገባ ከጸለይክ ተዋጊ ቅባት ላይ ይቀመጣል በሉት። አብርሃም በሉ አብርሃም በሉ የሚጸልይ ሰው ስለነበረ ሚስቱ ተነካች። ሚስቱ ስትነካ ቅባቱ ተንቀሳቀሰ። እግዚአብሔር ተንቀሳቀሰ። ሚስትሩ ገብቷል ወይ? አጠገብ ያለው ሰው ገብቶሻል ወይ በላት። ገብቷል ወይ በሉ። ይሁን ለምትጸልይ ከሆነ ያንተ እንኳን ሚስት መርፌስቲ አንድ ሰው እንኳን አንድ ያው አደጋ ውስጥ ነው የሚወድቀው። እስኪ አንድ ሰው ጮሆ አልነካም ይበል። ይሰማል? እስቲ አልነካም በሉ። ጌታ ስሙ የተባረከ ይሁን። እኔም ይገርመኝ አንድ ጊዜ 7 ጊዜ ሞባይል ይጠፍቷል። 7 ጊዜም አረባክን ይሄ ሞባይል ናና ውሰድ ተብሎ ይደወልልኛል። ያው ዝም ብሎ ያኛ ያንተ እቃ ሰው ቤት ገብቶ አንድ ሰው አሜን ይበል። አሜን ትላለህ ወይ? ጸሎት የምትጸልይ ከሆነ ያንተ ነገር አይበላም፣ ያንቺ ነገር አይበላም። ለምን? የእግዚአብሔር ልዑል ከተፈጥሮ የሆነው በላይ የሆነው ቅባት የሚሰራው የሚቀመጠው በሚጸልይ ሰው ላይ ብቻ ነው። እየሰማህ ነው ወይ? ከጸለይክ ይሄ ቅባት ይቀመጥብሃል። ሰው አይደለም እንደ ኪኒን የሚያዝል፣ እግዚአብሔር ራሱ ባሪያ ይጸልያልና ይሄ ቅባት ይቀመጥበት ይላል። አሜን ትላለህ? ከጸለይክ ራስን የምትረዳው አንተ ነህ። አሜን። አብርሃም ሚስቱ የተወሰደችው እኮ ሚስቱ እንደሆነች አውቆ አይደለም። አብርሃም ምን ብሎ ነው? እህቴ ናት ተባረክ። ምን ብሎ ነው? እህቴ ናት። አሁን እህት ኦኬ፣ እህት ከሆነ ምን አለበት ቢያገባት? የጌራራ ንጉስ አያት፣ ቆንጆ ነበረች፣ ይዟት። ምክንያቱም ምን ብሏል እሱ? ጥፋት አለበት ለንጉሱ። እህቴ ናት ያለው ማን ነው? ቢሆንም ግን አብርሃም ላይ ያለው ቅባት፣ አብርሃም ቀይሮ ቢናገርም ዋሽቶ ቢናገርም እላዩ ላይ ያለው ቅባት ተዋጊ ነው። ገና መኝታ ቤት እንደገቡ ተጠንቀቅ፣ አብርሃት ብትተኛ ተጠንቀቅ። ይቺ ሴት የሰውየው ሚስት ናት። ነብይ ነውና ይጸልይላል። የሰውየውን ሚስት መልስ። እግዚአብሔርም የጌራራ ንጉስ የነበረውን ከነ አጋሮቹ ከነ ቤቱ ከነ ምኑ ቀሰፋቸው። መቅሰፍት ገባ። የምን መቅሰፍ? መካንነት ገባ። አብርሃምም ጸልዮ ነው ያተረፋቸው። ለምን? የሚጸልይ ሰው ነገር ነካለው ብለህ አጠገብ ያለው ሰው አንተ ቀላል የሆንከው ለምን እንደሆነ ታውቃለህ ብሎ ንገረው። ንገረው ለምን ቀላል እንደሆንክ ታውቃለህ ወይ በሉት። የጸሎት ሚዛን አልደፋህም በሉት። ከጸለይክ ትከብዳለህ። ማነው መክበድ የሚፈልግ? ተቀበሉ በኢየሱስ ስም።
ተቀበሉ በኢየሱስም መክበድም ይፈልጋል ለዚህ ውስጥ በጌታ በኢየሱስም በእግዚአብሔር ቅባትና ጸሎት ክበዱ ከዚህ ቀን በሉ በኋላ አለ ከዚህ ቀን በኋላ በሉ ስለምጸልይ መርፌ ትዳሬ ልጆቼ ገንዘቤ ስራዬ መንገዴ በጠላት አይያዝም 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 አሜን እስኪ አንድ ሰው ጮሆ አይያዝም ይበል ሰይጣን በነገራችን ላይ ቆንጆ ልብስ ለብሰ ብትመጣበት በጣም ይስቅብና ምናልባት ሊሰብርም ይችላል ወርቅ በወርቅ ሆነ መተህበት ጉዲ ይፈላል ምናምን ብትለው በጣም ይስቅና ወይ ወርቁን ተቀብሎ ያባራል እንጂ ራስ ሰይጣን የፈለገ ቆንጆ ሆነሽ ቆንጆ ሆነ ብትሄድ በጣም ይስቅና ወይ ፊትን አበላሽቶ ይሸኛል ሰይጣን ገና እንዳየ የሚደነግጠውና መጮህ የሚጀምረው እላይህ ላይ በጸሎት የመጣ ጸዳል ቅባት ያየለታ ነው አንድ ሰው አሜን ይበል የምትጸልይ ከሆነ ባትለብስም ባታምርም ገና እንዳየ ኦ ወደ ኋላ አሜን ለምን አይ ኖ ዲመን ስኬርድ ሚ ቱ ማች ሰይጣን በጣም እንደሚፈራኝ አቃለሁ ላይ ላይ ስለተቀመጠው ነገር ስለኔ አይደለም ታይኔ ስለለበስኩ ጫርቅ ምናን አይደለም አአ አይደለም አይደለም ሂ ስኬርድ ሚ ጨለማ እንዲፈራው የሚፈልግ ሰው አለ እዚህ ውስጥ ሰይጣን እንዲፈራው የሚፈልግ ሰው አለ እዚህ ውስጥ ይሄ ጠንቋይ ደጋሚ መተተኛ እንዲፈራው የሚፈልግ ሰው አለ እዚህ ውስጥ አለው እዚህ ውስጥ በጌታ በኢየሱስ ክርስቶስም የጸሎት ቅባት ተቀበሉ አሁን በኢየሱስም የጸሎት ቅባት ይምጣባችሁ አሁን በጌታ በኢየሱስም የቅባት ይለፍባችሁ አንድ ሰው ጮሆ ጸልያለሁ ይበል በሌላ አባባል አንተ መጸለይ አልቻልክም ማለት ቅባት አልፈልግም ማለት ነው ብታምንም ባታምን አንድ ሰው ባፉ አባቱ ይቀባኝ ይላል በተግባርስ ጸሎት ውስጥ የለም አየ ፉርሽ ነው ሰው የሚጸልይ ሰው ዙሪያ የሚቀመጥ ከተፈጥሮ በላይ የሆነ የመለኮት አቅም አለ ስትራመድ አብሮ የሚራመድ ስትቆም የሚቆም ስታይ የሚያይ ስትዋጋ የሚዋጋ ይሰበር ስትል የሚሰብር ይነሳ ስትል ቢያነሳ ይከፈት ስትል የሚከፍት ያ ቅባት መቼ ነው ያለው ስትጸልይ ነው አንድ ሰው አሜን ይበል ጌታ ሆይ በል እስቲ እባክህ ዛሬ ይሄ ቅባት በኔ ላይ በኃይል ይምጣ ማና ኩራ ቢሻክሎ ፕሪካፓዲያ ኢየሱስ የተባረከ ይሁን አንድ ሰው አሜን ይበል ሁለተኛ ነገስ ምዕራፍ 4 ቁጥር 34 ላይ አንድ የሞተ ህፃን ነበር ይላል ምን ያለ በነገራችን ላይ ያንን ህፃን ጸልዮ ነው መካኒቱ ያረገዘችው የወለደችው ነገር ግን ህፃኑ ሞተ ይላል ሞተ ይላል እንደውም ሲሞት ኤልሳባ ጠገቡም አንድ ሌላ ሀገር ነበር ተጠርቶ በጊያዝ ነው የመጣው ከመጣ በኋላ ግን የሴቲቱን ለቅሶ አይቶ ወደ ቤት ገባና ሁለተኛ ነገስ ምዕራፍ 4 ቁጥር 34 ላይ ወጥቶም በህፃኑ ላይ ተኛ ይላል አፉንም በአፉ አይኑንም በአይኑ እጁንም በእጁ ላይ አድርጎ ተጋደመበት የህፃኑም ገላ ሞቀ ይላል ከዛ በላይ ያለውን ስታነቡት ብዙ ጊዜ ደጋግሞ ይሄንን አደረገ ጸለየ ይላል ምንም ብታረጊ ይሆናል አሜን አሁን እኔ ዝም ብዬ ማኑቭራሺ ካሞራ ባዲያም አሜን አሁን እኔ ላብን የጠረኩበት ነው አይ ላቡን ጠርጎ ሊሰጠኝ ነው እሱን አይ ምን ነው እንደው ሌላ ንጹህ ጨርቅ ወይ ነገር አጥቶ ነው ሚል ሰው ምንም አይሆንለት አሜን
እኔ ይሄንን ሶፍት ላንድ ሰው በሰጥ አሁን እግዚአብሔር መንፈስ በኃይል አለበት አሁን የትኛው መካን እዚህ ላይ ቢያረጋው እዚህ ውስጥ አስገብቶ ቢሄድ የሁያው እግዚአብሔር መስክሬ ነው መካንነት ይሰበራል አሜን የዛሬ አመት ልክ በዚህ ሰዓት ልጅ ይዞ ይመጣል አሜን አሜን አላለም አንድ ሰው እኔ ላቤን ነው ኢየሱስ ደግሞ ምን አረጋ ይላል አካልና ፑ መሬት ላይ ተፍቶስ ከዛስ መሬት ላይ አረጋና ከዛ ከአፈር ጋር ምን አረጋው ጭቃ ህፃን ሆነ አይመስልም ሲያቦካ አይ ኢየሱስ ምን ነው ዝም ብሎ እጁን ጭሮ ቢፈውሰው ምናምን ነው የሚለው ይዛል አቦካው ይላል ማብኳቱ ሲገርም ና አለውና አይኑ ላይ ምራቁን ጭቃ አብኩቶ ምናምን ነው የሚለው ሰው ያለ በእምነት ዓለም እንዲሚባል ነገር የለም አሜን የተቀባ ሰው ሁሉ ነገር መዳኒት ነው አንስቶ አይኑ ላይ አረጋው ሄድና በሰለዮም ታጠባለው ሄዶ ታጠበ ይያየ መጣ በሚደረገው ነገር ሳይሆን በውጤቱ እንስማማ የተቀባ ሰው አሜን አሜን አንድ ሰው አሜን አንድ ሰው አሜን አላለማ አንድ ሰው አሜን አላለም አንተ ወንድሜ ልጅ ትፈልጋለህ እ አው ፈል እርግጠኛ ነህ እርግጠኛ ነህ ልጅ ትፈልጋለህ ስንት ጊዜ ሞክራል? 14 አመት ነው ካገባ። 14 አመት? ልጅ ግን የለም። ና። ወይ! 14 good years. ለ 14 አመት he doesn't have a children. ልጅ የሚባል ነገር የለውም። ካገባ ስንት አመቱ ነው? 14 አመት። If I am a man of God. እስከ ዛሬ ያሉት መካኖች ወልደው ከሆነ ብዙ መካን ወልደው ከሆነ ተነሶ እንድሜ ከ14 አመት በኋላ ነጭ ልብስ ለብሰ አሜን ከሚስት ጋር አሜን እዚህ መጣ አሜን ተመሰክራለ አሜን መሻቴ ነው አሜን ትላለ እዚህ ላይ አሁን ከባድ ቅባት አለ አሜን አሜን ትላለ አሜን ያዘው thank you jesus roko podo gobo jori bokli the power came and touch him hallelujah and so bidig bilo esat ibal yo zius katato wi bak wi amnal hamnye min metaw ket hager ne metaw kemaki kemaki ye zari amat amen ye wor mindinno tasas no tasas ye zari amat ashu tasas wor lay ashu amen amen antenna miste ashu ezi bota lay ashu Hallelujah! አንድ ያመነ ሰው አለ ወይ እዚ? አረ አሜን! ያመነ ሰው አለ እዚ ውስጥ? ያመነ ሰው አለ ወይ እዚ ውስጥ? እሺ አንድ ሰው አጠገቡ ያለውን ሰው አምናለሁ ወይ በሉት። የሚባለው ነገር ሁሉ ይሰራል። ይሆናል። ይፈጠራል እግዚአብሔር በሉ ታሪክ ቀይሮ ለምስክርነት ተመጣለ እንኳን ደስ አለሽ አሜን አሹ ይዘሽ ነይ አሹ ሄድና እዚ እዚ ከተትከው አረ እዚ ነው የምገባው በቃ ይዘ ሄዳውን አሹ በቃ ለጌታ አለልታ ጭብጨባ ሃሌሉያ አራሜን እስቲ ጨለማ በሉ እስቲ ሰይጣን በሉ ዲያብሎስ በሉ የያዘውን ሁሉ ዛሬ ለቆ ተባሮ እኔ ነፃ ወጥቼ ታሪኬ ተቀይሮ እዚህ መጥቼ አመሰክራለሁ አምናለሁ ይሆናል ታምናላችሁ ወይ ዛሬ አንዳንዶቻችሁ የፕሮሲኬ ቅባት በላያችሁ ላይ ይመጣል እግዚአብሔር አምላክ ቀንበራችሁን ይሰብራል
የደጋሚዎች ድግምትና የጨለማ ኃይል ይፈርሳል። የጠንቋዮች ጥንቆላ፣ የአስማተኞች አስማት ይወጣል። አምላኬ እግዚአብሔር በሳት ያቃጥላቸዋል። አሜን። እግዚአብሔር አምላክ በቅባቱ ሰዎችን ዴሊቨር ያረጋል። ምን ማለት ነው? ንጻ ያወጣል። ንጻ መውጣት ማለት ምን ማለት እንደሆነ ልንገራችሁ። አንዳንድ ሰው አጋንንቶች ሲጮሁ በጉባኤ ውስጥ እንደ ሴሌብሪቲ ነው የሚያዩ። የተለመደ ነገር ነው። ኦኬ፣ በቴሌቪዥን ማይጮሁ አሁንም ውጣ ይላል፣ ይጮሃሉ። በቃ በቃ አረ የሚሆነውን ነገር አላወቅም አንተ። ልንገርህ፣ አጋንንት እላይሽ ላይ ገባ ማለት አንቺን ልክ መሬት እንደሚያዝ ርስት እንደሚያዝ የሆነ ለራሱ የከለለው ቦታ እንደሚለይ ልክ እንደዛው የራሱ አረገሽ ማለት ነው። ለምሳሌ ቤት መስሪያ ቦታ እንደያዘ ሰው እርሻ ማረሻ ቦታ እንደያዘ ያ ቦታ ደግሞ የሱ እንደሆነ ሁልጊዜ እንደሚያስብ ሰው ቤት ያለው ሰው እዚህ ጋር ማን ነው? ቤት ያለው የራሱ ቤት አለ? ተነስኩም ጥያቄ ነው የምጠይቅ። ቤት አለ? ኦኬ ሊስን ናው ኢት ኢዝ አን ኤግዛምፕል ምሳሌ ነው። ቤት አለ? አለኝ። ቤቱ ካርታ አለው? አለው። የካርታው ስም ባንተ ነው? አዎ። ኦኬ ያ ቤት ያንተ ነው? የራሴ ነው። ስለዚህ ቤት ስታስብ ይሄ ቤት አንድ ከበደ የሚባል ሰውዬ የሱ ይሆን እንዴ ብለህ ተጠራጠር ታውቃለህ? ኖ በጭራሽ። ኦኬ ኦኬ፣ ይሄ ቤት አንድ አስቴር የምትባል ሴት የእሷ ቤት ይሆናል እንዴ ብለህ አስበህ ታውቃለህ? ኧረ በጭራሽ። ኦኬ ይሄን ቤት ስታስብ አሁን ከዚህ ስትሄድ ምናልባት በር ላይ ቆሞ የአንተ ቤት አይደለም ተመለስ ይሉኛል ብለህ ታስባለህ? ከዚህ ስትሄድ በቀጥታ የት ነው የምትሄደው? ቤት ትከፍተዋለህ፣ ትገባለህ። ስለዚህ በልቡ ውስጥ ያ ቦታ ያ አካባቢ ያንተ እንደሆነ ነው የምታስበው። አዎ በእርግጠኝ። ኦኬ ሰምታችኋል። ልክ እንደዚሁ ሰይጣን ገባብሽ ማለት ቤቱ ነሽ። በፈለገ ሰዓት እንቅርት ሊያመጣብሽ ከፈለገ እስቲ እንቅርት እዚህ ጋር ላስቀምጥባት ይልና እዛው እንዴ በፈለገ ሰዓት ተነስቶ እስቲ ቆይ መኪና ዝም ብዬ ላስመታትና አንድ ግራ ጎኗን ሽባ ላድርገው ብሎ እዛ ጋር ይጠብቅሽ በባጃጅ ወይ በመኪና የፈለገውን ለማድረግ እንዲችል የሱ ግዛት ቦታ ነው የሚያረግሽ። አልገባችሁም? ለዚህ ነው አጋንንት ከወጣ በኋላ ይላል ቁጭ ብሎ ውሃ በሌለበት ምድረ በዳ ይላል ይልና ቁጭ ብሎ ወደ ቀድሞ ምኔ ቤቴ ነው። በቤት ቁጥር በምን አንተ አሁን እንደምትሄድ ቤቴ ነው የሚልሽ። ቤቴ ብሎ ይመጣል ይላል። ከዛ ይሄድና ከእርሱ የከፉትን ሌላ ሰባት ጨምሮ መጥቶ ይገባበታል ይላል። ቤቴ ነው የሚልሽ። እንዴት ቤቴ ይልሃል? የእግዚአብሔር ልጅ ይመጣና እንደዚህ ደግሞ ይቆምና ባሪያዎቹን ይልክና ውጣ ብሎ ያንን ቤት ያስለቅቀዋል። ስማ እስኪ አንዱ ምሳሌ። ዛሬ ብዙ ሚሊየን ምሳሌ ልነግር ይችላሉ። የዛሬውን አንዱ ምሳሌ ልንገር። ያ መነጽር የሚያደርገውና ያቺ ልጅ በኦርቶዶክስ እምነት ነበሩ። ለስምንት ነው ለሰባት ዓመት ምናምን ሲንከራትቱ ነበረ። የሰማችሁ ነው። ሲንከራትቱ ነበረ። እሷ ውስጥ አጋንንት አለ። ሆስፒታል ቢንከራተቱ ጸበል በሄዱ አጋንንቱ አልወጣም። ለምን ብትሉ ቤቱ ነች እሷ። ከዛ ከሰጣት ነገር ምንድን ነው? ዋነኛው ነገር ፈጽሞ መውለድ እንዳትችል ገንዘብ እንዳይባረግላት ዘግቶ ይዟል። ምኑ ነች? ቤቱ ነች። ከዛስ ኢየሱስ ሲመጣ ምን አረገ? አቤት የኔ ጌታ ስምህ ይባረክ፣ ስምህ ይባረክ። እንደመጣ ምን አደረገ? This is not your house. It's not belongs to you. I command you to cast out አለው። ይሄ ቤት ያንተ አይደለም፣ ያንተ ርስት አይደለም፣ ውጣ አለውና አንቆ ከቤቱ አስወጣው። ሲያስወጣው ማህፀኗን ዘግቶ ይዞ የነበረ ኢኮኖሚዋን ሰላሟን ዘግቶ የነበረበት መሳሪያውን ይዞ ነው የወጣው። ይዞ ሲወጣ
ሴቲቱ ምን አለች? ጸነሰች። እየገባችሁ ነው? ስለዚህ አንድ አሁን የተያዘ ሰው ካለ ብሎ መጮሁን አታስቡ። ቤቱ ነበረች፣ አሁን ምን ሊሆን ነው? ሊያስወጣው ነው። አሜን። እጆቻችሁን ዘርጉ። የካንሰር ቤት የሆናችሁ፣ የኤችአይቪ ቤት የሆናችሁ፣ የድግምት ቤት የሆናችሁ፣ የጥንቆላ ቤት የሆናችሁ፣ የመካንነት ቤት የሆናችሁ፣ የለቅሶ ቤት የሆናችሁ፣ የመከራ ቤት የሆናችሁ፣ አጋንንት ውስጣችሁ የገባ እርኩሳን መናፍስቶች በእናንተ ሕይወት የተጫወቱባችሁ፣ ዛሬ የምሥራች ነግራችኋለሁ፣ ቤቱ ነፃ ይሆናል። ቤቱ ነፃ ይሆናል። ቤቱ ነፃ ይሆናል። አየህ፣ ለጌታ ለኢየሱስ ክርስቶስ ክብር ስጥ። ለምሳሌ አሁን ይህን ልጅ ጽል ድምፅ ልየለትም፣ ተነስ። ይሄ ልጅ ድግምት ተደርጎበታል 7 ጊዜ። የተደረገበት ድግምት ምንድን ነው? በደብተራ የተደረገ ነው። ትምህርቱ መማር አይችልም። ሊያሳብደው ይፈልጋል። እብድ ሊያረጉት ነው የሚፈልጉት። ራሱን ትቶ ትምህርት እንዲጠላ፣ ቤት እንዲቀመጥ፣ በቃ ብን ብሎ እንዲሄድ ነው የተደረገ። ግን ልጅ ገና ለግላጋ ወጣት ነው። አሁን በድግምት እብድ አድርገው የእብድ ቤት ሊያረጉት ነበረ። ኢየሱስ መጣና የእብደትን መንፈስ አስወጣውና ቤቱን አስተካከለና ያው አሜን። ያ አሜን፣ አሜን፣ አሜን። አጋንንቶች የራሳቸው መገለጫ አላቸው። ዋናው ፖይንታቸው እግዚአብሔር በሰራው አካል ላይ እግዚአብሔር ያልፈቀደውን ነገር ማምጣት ነው። አንድ ሰው አሜን ይበል። ዛሬ የጨለማ ኃይላት ይመታሉ፣ ይመታሉ። ክፉ መናፍስቶች ይመታሉ፣ የጨለማ ኃይላት ይመታሉ። በሽታ ከላያችሁ ላይ ይነሳል፣ እርኩስ መንፈስ ከላያችሁ ላይ ይወጣል። የእግዚአብሔር ቅባት ያገኛቸዋል። አሜን ካላችሁ ጩሁና አሜን በሉ። ለጌታ ከፍ ያለ ክብር አሜን። ያድናል ጌታ። ስንቶቻችሁ የሆነ እኔ የማልፈልገው ነገር አለ፣ ከላይ ላይ ይባረር የሚባል ነገር አላችሁ? ስንቶቻችሁ እንድጸልይላችሁ ትፈልጋላችሁ? ክብር ለኢየሱስ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።